አንደኛ ቆሮንቶስ ምዕራፍ አንድ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ ለክርስቶስ መመስከሬ በእናንተ ዘንድ እንደ ጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለ እንድትሆኑ ተደርጋችኋልና እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳ አይጎልባችሁም እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎ ቤተ አስታውቀውኛልና ይህንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ እኔስ የአጵሎስ ነኝ እኔ ግን የኬፋ ነኝ እኔስ የክርስቶስ ነኝ ትላላችሁ ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን ወይስ በጳውሎስ ስም ተጠመቃችሁን በስሜ እንደ ተጠመቃችሁ ማንም እንዳይል ከቀርስጶስና ከጋዮስ በቀር ከናንተ አንድን እንኳ ስላላጠመቅሁ እግዚአብሔርን አመሰግናለሁ የስጢፋኖስንም ቤተ ሰዎች ደግሞ አለው ጨምሬ ሌላ አጥምቄ እንደሆነ አላውቅም ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የታለ ጻፊ ሲየታለ የዚች አለም መርማሪ ሲየታለ እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበባዋ ስላላወቀች በሰብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኖአልና መቼም አይሁድ ምልክትን ይለምናሉ የግሪክ ሰዎችም ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስን እንሰብካለን ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና ወንድሞች ሆይ መጠራታችሁን ተመልከቱ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ኃያላን የሆኑ ብዙዎች ባላባቶች የሆኑ ብዙዎች አልተጠሩም ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደ ተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅዱስና ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው አንደኛ ቆሮንቶስ ምዕራፍ ሁለት እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርሁ አልመጣሁም በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደ ተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና እኔም በድካምና በፍራት በብዙ መንቀጥቀጥም በእናንተ ዘንድ ነበርሁ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም በበሰሉት መካከል ግን ጥበብን እንናገራለን ነገር ግን የዚችን ዓለም ጥበብ አይደለም የሚሻሩትንም የዚችን ዓለም ገዥዎች ጥበብ አይደለም ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን በወሰነው ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን ከዚችም አለም ገዢዎች አንዱ እንኳ ይህን ጥበብ አላወቀም አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር ነገር ግን ዐይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደ ተጻፈ እንዲህ እንናገራለን መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም በመንፈስም የሚመረመር ስለ ሆነ ሊያውቀው አይችልም መንፈሳዊ ሰው ግን ሁሉን ይመረምራል ራሱ ግን በማንም አይመረመርም እንዲያስተምረው የጌታን ልብ ማናውቆት ነው እኛ ግን የክርስቶስ ልብ አለን አንደኛ ቆርንቶስ ምዕራፍ 3 እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ጻናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ ገና ሥጋውያን ናችሁ እስካሁን ድረስ ገና አትችሉም ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን እንደ ሰው ልማድስ አትመላለሱምን አንዱ እኔ የጳውሎስ ነኝ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን አጵሎስ እንግዲህ ምንድን ነው ጳውሎስስ ምንድን ነው በእነርሱ እጅ ያመናችሁ አገልጋዮች ናቸው ለእያንዳንዳቸውም ጌታ እንደ ያገለግላሉ እኔ ተከልሁ አጵሎስም አጠጣ ነገር ግን እግዚአብሔር ያሳድግ ነበር እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳቸው አይደለም የሚተክልና የሚያጠጣ አንድ ናቸው ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ይቀበላል የእግዚአብሔር እርሻ ናችሁ የእግዚአብሔር ሕንፃ ናችሁ ከእርሱ ጋር አብረን የምንሠራ እነንና የእግዚአብሔር ጸጋ እንደ መጠን እንደ ብልሃተኛ የአናጽ አለቃ መሠረትን መሠረቱ ሌላውን በላዩ ያንጻል እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ከተመሠረተው በቀር ማንም ሌላ መሠረት ሊመሠርት አይችልምና እርሱም ኢየሱስ ክርስቶስ ነው ማንም ግን በዚህ መሠረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ሥራ ይገለጣል በእሳት ስለሚገለጥ ያቀን ያሳያልና የእያንዳንዱም ሥራ እንዴት መሆኑን እሳቱ ይፈትነዋል ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደመወዙን ይቀበላል የማንም ሥራ የተቃጠለበት ቢሆን ይጐዳበታል እርሱ ራሱ ግን ይድናል ነገር ግን በእሳት እንደሚድን ይሆናል የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን ማንም የእግዚአብሔርን ቤት መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ማንም ራሱን አያታልል ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሁን ዘንድ ሞኝ ይሁን የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና ስለዚህም ማንም በሰው አይመካ ነገር ግን ሁሉ የእናንተ ነውና ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው እናንተም የክርስቶስ ናችሁ ክርስቶስም የእግዚአብሔር ነው አንደኛ ቆሮንቶስ ምዕራፍ አራት እንዲሁ ሰውኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈርድ ለእኔ ምንም አይደለም እኔም በራሴ እንኳ አልፈርድም በራሴ ላይ ምንም አላውቅምና ነገር ግን በዚህ አልጸድቅም እኔን የሚፈርድ ግን ጌታ ነው ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችም እንዳታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርሁ አንተ እንድትበልጥ ማን አድርጎሃል ያልተቀበልኸውስ ምን አለ የተቀበልህ ከሆንህ ግን እንዳልተቀበልህ የምትመካ ስለ ምንድን ነው አሁን ጠግባችኋል አሁንስ ባለ ጠጎች ሆናችኋል ያለኛ ነግሳችኋል እኛ ደግሞ ከእናንተ ጋር እንድንነግስ ብትነግሱ መልካም ይሆን ነበር ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛን ሐዋርያቱን ሞት እንደ ተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና እኛ ስለ ክርስቶስ ሞኞች ነን እናንተ ግን በክርስቶስ ልባሞች ናቸው። እኛ ደካሞች ነን እናንተ ግን ኃይለኞች ናችሁ እናንተ የከበራችሁ ናችሁ እኛ ግን የተዋረድን ነን እስከዚህ ሰዓት ድረስ እንራባለን እንጠማለን እንራቆታለን እንጎሰማለን እንንከራተታለን በገዛ እጃችን እየሠራን እንደክማለን ሲሰድቡን እንመርቃለን ሲያሳድዱን እንታገሳለን ክፉ ሲናገሩን እንማልዳለን እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል እንደምወዳችሁ ልጆች አድርጌ የልገስጻችሁ እንጂ ላሳፍራችሁ ይህን አልጽፍም በክርስቶስ አእላፍ ሞግዚቶች ቢኖሯችሁ ብዙ አባቶች የሏችሁም እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ ስለዚህ የምወደውንና የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ያሳስባችኋል አንዳንዱ ግን ወደ እናንተ የማልመጣ የመሰላቸው የታበዩ አሉ ነገር ግን ጌታ ቢፈቅድ ፈጥኜ ወደ እናንተ እመጣለሁ የትዕቢተኞችንም ኃይል አውቃለሁ እንጂ ቃላቸውን አይደለም የእግዚአብሔር መንግሥት በኃይል ነው እንጂ በቃል አይደለምና ምን ትወዳላችሁ በበትር ወይስ በፍቅርና በየውሃት መንፈስ ልምጣባችሁን አንደኛ ቆሮንቶስ ምዕራፍ አምስት በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል የዚያም አይነት ዝሙት በአሕዛብስ እንኳ የማይገኝ ነው የአባቱን ሚስት ያገባ ሰው ይኖራልና እናንተም ታብያችኋል ይልቅስ እንድታዝኑ አይገባችሁምን ይህን ሥራ የሠራው ከመካከላችሁ ይወገድ እኔ ምንም እንኳ በሥጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ ከእናንተም ጋር እንዳለው ሆኜ ይህን እንደዚህ በሠራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው መመካታችሁ መልካም አይደለም ጥቂት እርሾ ልይጡን ሁሉ እንዲያበኳ አታውቁምን እንግዲህ ያለ እርሾ እንዳላችሁ አዲሱን ሊ ትሆኑ ዘንድ አሮጌውን እርሾ አስወግዱ ፋሲካችን ክርስቶስ ታርዷልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም ከሴሴኞች ጋር እንዳትተባበሩ በመልእክቴ ጻፍሁላችሁ በጠቅላላው የዚህን ዓለም ሴሴኞችን ወይም ገንዘብን የሚመኙትን ነጣቂዎችንም ወይም ጣዖትን የሚያመልኩትን አላልሁም ይህ ይህዝ ቢሆን ከዓለም ልትወጡ ይገባችሁ ነበር አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ እንደነዚህ ካለው ጋር መብል እንኳን አትብሉ በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን በውጭ ባሉቱ ግን እግዚአብሔር ይፈርድባቸዋል ክፉውን ከመካከላችሁ አውጡት አንደኛ ቆሮንቶስ ምዕራፍ ስድስት ከናንተ አንዱ እንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ ይደፍራልን ቅዱሳን ባለም ላይ እንዲፈርዱ አታውቁምን ባለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጆች አድርጋችሁ ታስቀምጣላችሁን አሳፍራችሁ ዘንድ ይህን እንደዚህ ነውን በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን ነገር ግን ወንድም ወንድሙን ይከሳል ይህም በማያምኑ ፊት ይደረጋልን እንግዲህ ፈጽሞ የእርስ በርስ ሙግት እንዳለባችሁ በእናንተ ጉድለት ነው ብትበደሉ አይሻልምን በትታለሉ ሳይሻልምን ነገር ግን እናንተ ትበድላላችሁ ታታልሉማላችሁ ያውም ወንድሞቻችሁን ወይስ አመፀኞች የእግዚአብሔርን መንግሥት እንዳይወርሱ አታውቁምን አትሳቱ ሴሰኛ ቢሆን ወይም ጣውትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም ከእናንተም አንዳንዶቹ እንደነዚህ ነበራችሁ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል ተቀድሳችኋል ጸድቃችኋል ሁሉ ተፈቅዶልኛል ሁሉ ግን አይጠቅምም ሁሉ ተፈቅዶልኛል በእኔ ላይ ግን አንድ ነገር እንኳ አይሰለጥንብኝም መብል ለሆድ ነው ሆድም ለመብል ነው እግዚአብሔር ግን ይህንም ያንም ያጠፋቸዋል ሥጋ ግን ለጌታ ነው እንጂ ለዝሙት አይደለም ጌታም ለሥጋ ነው እግዚአብሔር ጌታንም አስነሳ እኛንም በኀይሉ ያስነሳናል ሥጋችሁ የክርስቶስ ብሊቶች እንደሆነ አታውቁምን እንግዲህ የክርስቶስን ብሊቶች ወስቼ የጋለሞታ ብልቶች ላደርጋቸውን አይገባም ወይ ከጋለሞታ ጋር የሚተባበር አንድ ሥጋ እንዲሆን አታውቁምን ሁለቱ አንድ ሥጋ ይሆናሉ ተብሎአልና ከጌታ ጋር የሚተባበር ግን አንድ መንፈስ ነው ከዝሙት ሽሹ ሰው የሚያደርገው ኀጢአት ሁሉ ከሥጋ ውጭ ነው ስሙትን የሚሠራ ግን በገዛ ሥጋው ላይ ኀጢአትን ይሠራል ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ስለዚህ በስጋችሁ እግዚአብሔርን አክብሩ አንደኛ ቆሮንቶስ ምዕራፍ 7 ስለ ጻፋችሁልኝስ ነገር ከሴት ጋር አለ መገናኘት ለሰው መልካም ነው ነገር ግን ስለ ዝምቱ ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ለእያንዳንዲቱ ደግሞ ለራሷ ባል ይኑራት ባል ለሚስቱ የሚገባትን ያድርግላት እንደዚሁም ደግሞ ሚስት ይቱ ለባሏ ሚስት በገዛ ስጋዋ ላይ ስልጣን የላትም ስልጣን ለባሏ ነው እንጂ እንዲሁም ደግሞ ባል በገዛ ሥጋው ላይ ስልጣን የለውም ስልጣን ለሚስቱ ነው እንጂ ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ራሳችሁን ስላለመግዛት መግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም ሰው ሁሉ እንደ እኔ ሊሆን እወዳለሁና ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው አንዱ እንደዚህ ሁለተኛውም እንደዚያ ላላገቡና ለመበለቶች ግን እላለሁ እንደ እኔ ቢኖሩ ልንርሱ መልካም ነው ነገር ግን በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ ሚስትም ከባሏ እትለያይ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ እኔ ግን አላዝም ጌታ እንጂ ሌሎችንም እኔ ይላለሁ ጌታም አይደለም ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷ ከእርሱ ጋር ልትቀመጥ ብትስማማ አይተዋት ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች አለዚያ ልጆቻቸው ርኩሳን ናቸው አሁን ግን የተቀደሱ ናቸው የማያምን ግን ቢለይ ይለይ ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም እግዚአብሔር ግን በሰላም ጠርቶናል አንቺ ሴት ባልሽን ታድኝ እንደሆንሽ ምን ታውቂያለሽ ወይስ አንተ ሰው ሚስትህን ታድን እንደሆን ምን ታውቃለህ ብቻ ለእያንዳንዱ እግዚአብሔር እንደ ከፈልለት እያንዳንዱንም እግዚአብሔር እንደ ጠራው እንዲሁ ይመላለስ እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረስ አይመለስ ማንም ሳይገረስ ተጠርቶ እንደሆነ አይገረዝ መገረዝ ቢሆን አለመገረዝም ቢሆን ከንቱ ነው የእግዚአብሔርን ትእዛዝ መጠበቅ ነው እንጂ እያንዳንዱ በተጠራበት መጠራት እንደዚሁ ይኑር ባሪያ ሆነ ተጠርተ እንደሆነ አይገድህም አርነት ልትወጣ ቢቻለ ግን አርነትን ተቀበል ባሪያ ሆኖ በጌታ የተጠራ የጌታ ነጻ ነውና እንዲሁም ነጻ ሆኖ የተጠራ የክርስቶስ ባሪያ ነው በዋጋ ተገዝታችኋል የሰው ባሪያዎች አትሁኑ ወንድሞች ሆይ እያንዳንዱ በተጠራበት እንደዚህ ሆኖ በእግዚአብሔር ዘንድ ይኑር ስለ ደናግልም የጌታ ትእዛዝ የለኝም ነገር ግን የታመንሁ እሆን ዘንድ ከጌታ ምህረትን የተቀበልሁ እንደመሆኔ ምክር እመክራለሁ እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል ሰው እንደዚህ ሆኖ ቢኖር መልካም ነው በሚስት ታስረህ እንደሆንህ መፋታትን አትሻ በሚስት አልታሰርህ እንደሆን ሚስትን አትሻ ብታገባ ግን ኀጢአት አትሰራም ድንግሊቱን ብታገባ ኀጢአት አትሰራም ነገር ግን እንደዚህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል እኔም እራራላችሁ ነበር ዳሩ ግን ወንድሞች ሆይ ይህን ዘመኑ አጭር ሆኗል ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ የሚያለቅሱም እንደማያለቅሱ ደስ የሚላቸውም ደስ እንደማይላቸው የሚገዙም ምንም እንደሌላቸው በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ የዚህች ዓለም መልክ ኃላፊ ነውና ነገር ግን ያለ ሐሳብ ኖሮ ወዳለሁ ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል ያገባው ግን ሚስቱን እንዴት ደስ እንዲያሰኛት የዓለምን ነገር ያስባል ልቡም ተከፍሏል ያልተጋባጅ ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች ይህንም ለራሳችሁ ጥቅም እላለሁ በአግባብ እንድትኖሩ አንደኛ ቆሮንቶስ ምዕራፍ ስምንት ለጣውት ስለ ተሰዋ ስጋም ሁላችን ዕውቀት እንዳለን እናውቃለን ዕውቀት ያስታብያል ፍቅር ግን ያንጻል ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው እንግዲህ ለጣውት የተሰዋውን ሥጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን መቼም ብዙ አማልክትና ብዙ ጌቶች አሉ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከርሱ የሆነ እኛም ለርሱ የሆንን አንድ አምላክ አብ አለን ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ነገር ግን ይህ እውቀት በሁሉ ዘንድ አይገኝም አንዳንዶች ግን ጣዖትን እስካሁን ድረስ ስለ ለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል መብል ግን ወደ እግዚአብሔር አያቀርበንም ባን በላም ምንም አይጎድለንም ብን በላም ምንም አይተርፈንም ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ አንተ እውቀት ያለ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣውት የተሠዋውን ለመብላት ሕሊናው አይታነጽበትምን በአንተ እውቀትም ይህ ደካማ ይጠፋል እርሱም ክርስቶስ የሞተለት ወንድም ነው እንዲህም ወንድሞችን እየበደላችሁ ደካማም የሆነውን ህሊናቸውን እያቈሰላችሁ ክርስቶስን ትበድላላችሁ ስለዚህም መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ሥጋ አልበላም አንደኛ ቆርንቶስ ምዕራፍ ዘጠኝ እኔ ነጻ አይደለሁምን ሐዋርያስ አይደለሁምን ጌታችንን ኢየሱስ ክርስቶስን አላየሁትምን እናንተስ በጌታ ሥራ አይደላችሁምን የሐዋርያነቴ ማህተም በጌታ እናንተ ናችሁ ለሌሎች ሐዋርያት ባልሆን ለእናንተስ ምን ቢሆን ሐዋርያ ነኝ ለሚመረምሩኝ መልሴ ይህ ነው ልንበላና ልንጠጣ መብት የለንምን እንደ ሌሎቹ ሐዋርያትና እንደ ጌታ ወንድሞች እንደ ኬፋም እህት ሚስታችንን ይዘን ልንዞር መብት የለንምን ወይስ ሥራን ለመተው መብት የሌለን እኔና በርናባስ ብቻ ነን ከቶ በገዛ ገንዘቡ በወታደርነት የሚያገለግል ማን ወይስ ወይን ተክሎ ፍሬውን የማይበላ ማን ነው ወይስ መንጋ እየጠበቀ ከመንጋው ወተት የማይጠጣ ማን ነው ይህን በሰው ሥልጣን ብቻ ላለሁን ሕግስ ደግሞ ያን አይልምን የሚያበራየውን በሬ አፉን አትሰር ተብሎ በሙሴ ሕግ ተጽፎአልና እግዚአብሔርስ ስለ በሬዎች ይገደዋልን ይህን የሚለው ፈጽሞ ስለ እኛ አይደለምን የሚያርስ በተስፋ ሊያርስ የሚያበራይ እንዲካፈል በተስፋ ሊያበራይ ስለሚገባው በእውነት ስለ እኛ ተጽፏል እኛ መንፈሳዊውን ነገር የዘራንላችሁ ከሆንን የእናንተን የሥጋዊን ነገር እኛ ብናጭድ ትልቅ ነገር ነውን ሌሎች በእናንተ ላይ ይህን መብት የሚካፈሉ ከሆኑ እኛማ አይልቁን እንዴታ ነገር ግን የክርስቶስን ወንጌል እንዳንከለክል በሁሉ እንታገሳለን እንጂ በዚህ መብት አልተጠቀምንም በመቅደስ ነገር የሚያገለግሉ ከመቅደስ የሆነውን ነገር እንዲመገቡ በመሠዊያውም የሚጸኑ ከመሠዊያው እንዲካፈሉ አታውቁምን እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል እኔ ግን ከእነዚህ ሁሉ ምንም አልተጠቀምሁም እንዲህ እንዲሆንልኝ ይህን አልጽፍም ማንም ትምክህቴን ከንቱ ከሚያደርግብኝ ሞት ይሻለኛልና ወንጌልን ብሰብክ እንኳ የምመካበት የለኝም ግድ ደርሶብኝ ነውና ወንጌልን ባልሰብክ ወዮልኝ ይህን በፈቃዴ ባድርገው ደመወዝ አለኝና ያለ ፈቃዴ ግን ባድርገው መጋቢነት በአድራ ተሰጥቶኛል እንግዲህ ደመወዜ ምንድነው ነው ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለዋጋ ብናገር ነው ከሰው ሁሉ አርነት የወጣው ሰውን የምበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንሁ ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ስላሉት ከሕግ በታች እንዳለው ሆኑሁ ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለው ሕግ ለሌላቸው ሕግ እንደሌለኝ ሆኑ ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆኑ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደ እነርሱ ሆኑ በወንጌልም ማኅበርተኛ ሆኑ ዘንድ ስለ ወንጌል ሁሉን አድርጋለሁ በእሽቅ ድምድም ስፍራ የሚሮጡት ሁሉ እንዲሮጡ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን እንዲሁም ታገኙ ዘንድ ሩጡ የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል እነዚያም የሚጠፋውን አክሊል ሊያገኙ ነው እኛ ግን የማይጠፋውን ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም ነፋስን እንደሚጎስም ሁሉ እንዲሁ አልጋደልም ነገር ግን ለሌሎች ከሰበክሁ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምሁ አስገዛዋለሁ አንደኛ ቆርንቶስ ምዕራፍ አስር ወንድሞች ሆይ ይህን ታውቁ ዘንድ ወዳለሁ አባቶቻችን ሁሉ ከደመና በታች ነበሩ ሁሉም በባሕር መካከል ተሻገሩ ሁሉም ሙሴን ይተባበሩ ዘንድ በደመናና በባሕር ተጠመቁ ሁሉም ያን መንፈሳዊ መብል በሉ ሁሉም ያን መንፈሳዊ መጠጥ ጠጡ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ እግዚአብሔር ግን ከእነርሱ በሚበዙት ደስ አላለው በምድረ በዳ ወድቀዋልና እነዚህም ክፉ ነገር እንደ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን ህዝብም ሊበሉ ሊጠጡም ተቀመጡ ሊዘፍኑም ተነሱ ተብሎ እንደ ተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ከእነርሱም አንዳንዶቹ እንደ ሴሰኑ በአንድ ቀንም ሁለት እልፍ ከሦስት ሺህ እንደ ወደቁ አንሴስን ከእነርሱም አንዳንዶቹ ጌታን እንደ ተፈታተኑት እንደጠፉ እንደ ጠፉ ጌታን አንፈታትን ከእነርሱም አንዳንዶቹ እንዳንጎራጎሩ በሚያጠፋውም እንደጠፉ አታንጎራጉሩ ይህም ሁሉ እንደ ምሳሌ ሆነባቸው እኛንም የዘመናት መጨረሻ የደረሰብንን ሊገስጸን ተጻፈ ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ ልባሞች እንደ መሆናችሁ እላለሁ በምለው ነገር እናንተ ፍረዱ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን አንድ እንጀራ ስለ እኛ ብዙዎች ስንሆን አንድ ሥጋንን ሁላችን ያን አንዱን እንጀራ እንካፈላለንና በሥጋ የሆነውን እስራኤል ተመልከቱ መሥዋዕቱን የሚበሉ የመሠዊያው ማኅበርተኞች አይደሉምን እንግዲህ ምን እላለሁ ለጣዖት የተሠዋ ምናምን ነው እላለሁን ወይስ ጣዖት ምናምን እንደሆነ እላለሁን አይደለም ነገር ግን አሕዛብ የሚሰውት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰው ላለሁ ከአጋንንትም ጋር ማኅበርተኞች እንድትሆኑ አልወድም የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ወይስ ጌታን እናስቀናውን እኛ እስከ እርሱ ይልቅ እንበረታለንን ሁሉ ተፈቅዶልኛል ሁሉ ግን የሚጠቅም አይደለም ሁሉ ተፈቅዶልኛል ነገር ግን ሁሉ የሚያንጽ አይደለም እያንዳንዱ የባልንጀራውን ጥቅም እንጂ አንድ ስንኳ የራሱን ጥቅም አይፈልግ በሥጋ ገበያ የሚሸጠውን ሁሉ ከህሊና የተነሳ ሳትመራመሩ ብሉ ምድርና በእርሷ የሞላባት ሁሉ የጌታ ነውና ከማያምኑ ሰዎች አንዱም ቢጠራችሁ ልትሄዱን ብትወዱ ከህሊና የተነሳ ሳትመራመሩ የሚያቀርቡላችሁን ሁሉ ብሉ ማንም ግን ይህ ለጣዖት የተሠዋ ነው ቢላችሁ ከዚያ ካስታወቃችሁና ከህሊና የተነሳ። አትብሉ ስለ ባልንጀራ ህሊና እንጂ ስለ ገዛ አልናገርም አርነቴ በሌላ ሰው ህሊና የሚፈርድ ኧረ ስለ እኔም በጸጋ በበላ በነገሩ ስለማመሰግንበት ስለምን ምን እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት እኔ ደግሞ ብዙዎቹ ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክም ሰዎች ለእግዚአብሔር ቤተ ክርስቲያንም ማሰናከያ አትሁኑ አንደኛ ቆርንቶስ ምዕራፍ 11 እኔ ክርስቶስን እንደምመስል እኔን ምሰሉ ወንድሞች በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወገን ፈጽማችሁ ያዛችሁ አመሰግናችኋለሁ ነገር ግን የወንድ ሁሉ ራስ ክርስቶስ የሴትም ራስ ወንድ የክርስቶስም ራስ እግዚአብሔር እንደሆነ ልታውቅ ወዳለሁ ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ራሷን ሳትሸፍን ግን የምትጸል ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች እንደ ተላጨች ያህል አንድ ነውና ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ ለሴት ግን ጠጉሯዋን መቁረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት ሴት ከወንድ ናት እንጂ ወንድ ከሴት አይደለምና ሴት ስለ ወንድ ተፈጠረች እንጂ ወንድ ስለ ሴት አልተፈጠረምና ስለዚህ ሴት ከመላእክት የተነሳ በራሷ ስልጣን ሊኖራት ይገባል ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም ሴት ከወንድ እንደሆነች እንዲሁ ወንድ ደግሞ በሴት ነውና ሁሉም ከእግዚአብሔር ነው በእናንተ በራሳችሁ መካከል ፍረዱ ሴት ራሷን ሳትሸፍን ወደ እግዚአብሔር ልትጸልይ ይገባታልን ወንድ ጠጉሩን ቢያስረዝም ነውር እንዲሆነበት ሴት ግን ጠጉሯን ስታስረዝም ክብር እንዲሆንላት ተፈጥሮ እንኳ ምን ጠጉሯ መጎናጸፊያዋ ሊሆን ተሰጥቷታልና ዳሩ ግን ማንም ሊከራከር ቢፈቅድ እኛ ወይም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም በመጀመሪያ ወደ ማኅበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በአንድ በኩልም አምናለሁ በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ ራት አይደለም በመብላት ጊዜ እያንዳንዱ የራሱን ራት ይበላልና አንዱም ይራባል ለአንዱ ግን ይሰክራል የምትበሉባቸውና የምትጠጡባቸው ቤቶች ምን ወይስ የእግዚአብሔርን ማኅበር ትንቃላችሁን አንዳችም የሌላቸውን ታሳፍራላችሁን ምን ልበላችሁ በዚህ ነገር ላመስግናችሁ አላመሰግናችሁም ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ ቆርሶም እንካችሁ ብሉ ይህ ስለ እናንተ የሚሆን ሥጋዬ ነው ይህን ለመታሰቢያ ያድርጉት አለ እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደምዳ አለበት ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ስለዚህ ከእናንተ ዘንድ የደከሙና የታመሙ ብዙዎች አሉ አያሌዎችም አንቀላፍተዋል ራሳችንን ብንመረምር ግን ባልተፈረደብንም ነበር ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሥጻለን ስለዚህ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ የቀረውንም ነገር በመጣሁ ጊዜ እደነግጋለሁ አንደኛ ቆሮንቶስ ምዕራፍ አስራ ሁለት ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ ወዳለሁ አይዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደ ሌላቸው ወደ ጣዖታት እንደ ተወሰዳችሁ ታውቃላችሁ ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳ እንዳይችል አስታውቃችኋለሁ የጽጋም ስጦታ ልዩ ልዩ ነው መንፈስ ግን አንድ ነው አገልግሎትም ልዩ ልዩ ነው ጌታም አንድ ነው አሰራርም ልዩ ልዩ ነው ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል ለአንዱም በዚያው መንፈስ እምነት ለአንዱም በአንዱ መንፈስ የመፈወስ ስጦታ ለአንዱም ተአምራትን ማድረግ ለአንዱም ትንቢትን መናገር ለአንዱም መናፍስትን መለየት ለአንዱም በልዩ አይነት ልሳን መናገር ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል አካልም አንድ እንደሆነ ብዙም ብልቶች እንዳሉበት ነገር ግን የአካል ብሊቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው አይሁድ ብንሆን የግሪክ ሰዎችን ብንሆን ባሪያዎችም ብንሆን ጨዋዎችን ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል አካል ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህን በማለቱ የአካል ክፍል መሆኑ ይቀራልን አካል ሁሉ አይን ቢሆን መስማት ወዴት በተገኘ ሁሉም መስማት ቢሆን ማሽተት ወዴት በተገኘ አሁን ግን እግዚአብሔር እንደ ወደደ ብልቶችን እያንዳንዳቸው በአካል አድርጓል ሁሉም አንድ ብልት ቢሆንስ አካል ወዴት በሆነ ዳሩ ግን አሁን ብልቶች ብዙዎች ናቸው አካል ግን አንድ ነው አይን እጅን አታስፈልገኝም ልትለው አትችልም ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም ነገር ግን ደካሞች የሚመስሉ የአካል ብልቶች የልቆን የሚያስፈልጉ ናቸውና ከአካልን ብልቶች ያልከበሩ ሆኖ የሚመስሉን በሚበዛ ክብር እናለብሳቸዋለን በምናፍርባቸውን ብልቶቻችን ክብር ይጨመርላቸዋል ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን ለጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል እናንተም የክርስቶስ አካል ናችሁ እያንዳንዳችሁም ብልቶች ናችሁ እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን ሁለተኛም ነቢያትን ሶስተኛም አስተማሪዎችን ቀጥሎም ተአምራት ማድረግን ቀጥሎም የመፈወስ ስጦታ እርዳታንም አገዛዝንም የልዩ ልዩ አይነት ልሳኖችንም አድርጓል ሁሉ ሐዋርያት ናቸውን ወይስ ነቢያት ናቸውን ሁሉስ አስተማሪዎች ናቸውን ሁሉስ ተአምራትን ይሰራሉን ሁሉስ የመፈወስ ስጦታ አላቸውን ሁሉስ በልሳኖች ይናገራሉን ሁሉስ ይተረጉማሉን ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ አንደኛ ቆሮንቶስ ምዕራፍ 13 በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህናስ ወይም ጸና ጽል ሆኛለሁ ትንቢት ቢኖረኝ ምስጢርንም ሁሉ ዕውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ዶዎችን ልመግብ ያለኝን ሁሉ ባካፍል ሥጋይን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ፍቅር ይታገሳል ቸርነትንም ያደርጋል ፍቅር አይቀናም ፍቅር አይመካም አይታበይም የማይገባውን አያደርግም የራሱንም አይፈልግም አይበሳጭም በደልን አይቆጥርም ከእውነት ጋር ደስ ይለዋል እንጂ ስለ ደስ አይለውም ሁሉን ይታገሳል ሁሉን ያምናል ሁሉን ተስፋ ያደርጋል በሁሉ ይጸናል ፍቅር ለዘላለም አይወድቅም ትንቢት ቢሆን ግን ይሻራል ልሳኖች ቢሆኑ ይቀራሉ እውቀትም ቢሆን ይሻራል ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል ልጅ ሳለው እንደ ልጅ እናገር ነበር እንደ ልጅም ማስብ ነበር እንደ ልጅም እቆጥር ነበር ጎልማስ ሳሆኜ ግን የልጅነትን ጠባይ ሽር ያለው ዛሬስ በመስተዋት በድን ግዝግዝ እንደምናይ ነን በዚያን ጊዜ ግን ፊት ለፊት እናያለን ዛሬስ ከእውቀት ከፍያ አውቃለሁ በዚያን ጊዜ ግን እኔ ደግሞ እንደ ታወቁ አውቃለሁ እንዲህም ከሆነ እምነት ተስፋ ፍቅር እነዚህ ሦስቱ ጸንተው ይኖራሉ ከእነዚህም የሚበልጠው ፍቅር ነው አንደኛ ቆርንቶስ ምዕራፍ 14 ፍቅርን ተከታተሉ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም የሚያስተውለው የለምና በመንፈስ ግን ምስጢርን ይናገራል ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል በልሳን የሚናገር ራሱን ያነጻል ትንቢትን የሚናገር ግን ማኅበሩን ያነጻል ሁላችሁ በልሳኖች ልትናገሩ እወድ ነበር ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ ማህበሩ ይታነስ ዘንድ ንግግሩን ባይተረጉም በልሳኖች ከሚናገር ትንቢት የሚናገር ይበልጣል አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር በመግለጥ ወይስ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኋችሁ ምን እጠቅማችኋለሁ ነፍስ የሌለበት ነገር እንኳ ዋሽንትም ክራርም ቢሆን ድምፅ ሲሰጥ የድምፁን ልዩነት ባይገልጥ በዋሽንት የሚነፋው ወይስ በክራር የሚመታው መዝሙር እንዴት ይታወቃል ደግሞ መለከት የማይገልጥን ድምፅ ቢሰጥ ለጦርነት ማን ይዘጋጃል እንዲሁ እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውሉታል ለነፋስ የምትናገሩ ትሆናላችሁና በዓለም ምናልባት ቁጥር የሌለው የቋንቋ አይነት ይኖራል ቋንቋም የሌለው ሕዝብ የለም እንግዲህ የቋንቋውን ፍች ባላውቅ ለሚናገረው እንግዳ ሆናለሁ የሚናገረውም ለእኔ እንግዳ ይሆናል እንዲሁ ደግሞ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ ስለዚህ በልሳን የሚናገር እንዲ ተረጉም ይጸልይ በልሳን ቢጸልይ መንፈሴ ይጸልያል አእምሮዬ ግን ያለ ፍሬ ነው እንግዲህ ምንድነው? በመንፈስ ጸልያለሁ በአእምሮም ደግሞ ጸልያለሁ በመንፈስ እዘምራለሁ በአእምሮም ደግሞ እዘምራለሁ እንዲያማ ካልሆነ አንተ በመንፈስ ብትባረክ ባልተማሩት ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል አንተማ አመልካም ታመሰግናለህ ሌላው ግን አይታነጽበትም ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ነገር ግን ሌሎችን ደግሞ አስተምር ዘንድ በማኅበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር ወዳለሁ ወንድሞች ሆይ በአእምሮ ሕፃናት አትሁኑ ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ የበሰሉ ሁኑ ሌሎችን ልሳኖች በሚናገሩ ሰዎችና በሌላ አንደበት ለዚህ ሕዝብ እናገራቸዋለሁ እንዲህም ቢሆን አይሰሙኝም ይላል ጌታ ተብሎ በሕግ ተጽፏል ያስ በልሳኖች መናገር ለማያምኑ ምልክት ነው እንጂ ለሚያምኑ አይደለም ትንቢት ግን ለሚያምኑ እንጂ ለማያምኑ አይደለም እንግዲህ ማህበር ሁሉ አብሮ ቢሰበሰቡ ሁሉም በልሳኖች ቢናገሩና ያልተማሩ ወይም የማያምኑ ሰዎች ቢገቡ አብደዋል አይሉምን ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው ቢገባ በሁሉ ይወቀሳል በሁሉም ይመረመራል በልቡም የተሰወረ ይገለጣል እንዲሁም እግዚአብሔር በእውነት በመካከላቸው ነው ብሎ እየተናገረ በፊት ወድቆ ለእግዚአብሔር ይሰግዳል እንግዲህ ወንድሞች ሆይ ምንድን ነው በምትሰበሰቡበት ጊዜ ለእያንዳንዱ መዝሙር አለው ትምህርት አለው መግለጥ አለው በልሳን መናገር አለው መተርጎም አለው ሁሉ ለማነጽ ይሁን በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆነው በተራቸው ይናገሩ አንዱም ይተርጉም የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ነቢያትም ሁለት ወይም ሶስት ሆነው ይናገሩ ሌሎችም ይለዩቸው በዚያ ለሚቀመጥ ለሌላ ግን አንድ ነገር ቢገለጥለት ፊተኛው ዝም ይበል ሁሉም እንዲማሩ ሁሉም እንዲመከሩ ሁላችሁ በእያንዳንዳችሁ ትንቢት ልትናገሩ ትችላላችሁ የነቢያትን መንፈስ ለነቢያት ይገዛሉ እግዚአብሔርስ የሰላም አምላክ ነው እንጂ የእውከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲህ ነው ሴቶች በማኅበር ዝም ይበሉ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ለሴት በማኅበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ምን ነው የእግዚአብሔር ቃል የወጣ ከእናንተ ነውን ወይስ ወደ እናንተ ብቻ ደርሷልን ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው ይህች ሁላችሁ የጌታ ትእዛዝ እንደሆነች ይወቅ ማንም የማያውቅ ቢኖር ግን አይወቅ ስለዚህ ወንድሞች ትንቢት ለመናገር በብርቱ ፈልጉ በልሳኖች ከመናገርም አትከልክሉ ነገር ግን ሁሉ በአግባብና በስርዓት ይሁን አንደኛ ቆርንቶስ ምዕራፍ 15 ወንድሞች ሆይ የሰበኩላችሁ ደግሞም የተቀበላችሁትን በርሱም ደግሞ የቆማችሁበትን በርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ በከንቱ ካላመናችሁ በቀር በታስቡት በምን ቃል ሁላችሁ አሳስባችኋለሁ እኔ ደግሞ የተቀበልሁትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኀጢአታችን ሞተ ተቀበረም መጽሐፍም እንደሚል በሦስተኛው ቀን ተነሣ ለኬፋም ታየ በኋላም ለዐሥራ ሁለቱ ከዚያም በኋላ ከአምስት መቶ ለሚበዙ ወንድሞች በአንድ ጊዜ ታየ ከእነርሱም የሚበዙት እስካሁን አሉ አንዳንዶች ግን አንቀላፍተዋል ከዚያም በኋላ ለያይቆብ ኋላም ለሐዋርያት ሁሉ ታየ ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ እኔ ከሐዋርያት ሁሉ የማንስነኝና የእግዚአብሔርን ቤተ ክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ ለእኔም የተሰጠኝ ጸጋው ከንቱ አልነበረም ከሁላቸው ይልቅ ግን ደከምሁ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም እንግዲህስ እኔ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን እንዲሁም አመናችሁ ክርስቶስ ከሙታን እንደ ተነሣ የሚሰበክ ከሆነ ግን ከእናንተ አንዳንዶቹ ትንሣይ ሙታን የለም እንዴት ይላሉ ትንሣይ ሙታንስ ከሌለ ክርስቶስ አልተነሣማ ክርስቶስ ካልተነሣ እንግዲያስ ስብከታችን ከንቱ ነው እምነታችሁም ደግሞ ከንቱ ናት ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለ መሰከረን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል ሙታን ግን የማይነሱ ከሆነ እርሱን አላስነሣውም ሙታን የማይነሱ ከሆነ ክርስቶስ አልተነሳማ ክርስቶስም ካልተነሳ እምነታችሁ ከንቱ ናት እስካሁን ድረስ በኀጢአታችሁ አላችሁ እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል በዚች ህይወት ብቻ ክርስቶስን ተስፋ ያደረግነ ከሆነ ከሰው ሁሉ ይልቅ ምስኪኖች ነን አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነሥቶአል ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል ሁሉ በአዳም እንደሚሞቱ እንዲህ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና ነገር ግን እያንዳንዱ በራሱ ተራ ይሆናል ክርስቶስ እንደ በኩራት ነው በኋላም በመምጣቱ ለክርስቶስ የሆኑት ናቸው በኋላም መንግሥቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ሥልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና የኋለኛው ጠላት የሚሻረው ሞት ነው ሁሉን ከእግሩ በታች አስገዝቶአልና ነገር ግን ሁሉ ተገዝቶአል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ ሙታን እስከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለ ምንድን ነው እኛስ ዘውትር በሚያስፈራ ኑሮ የምንኖር ስለ ምንድን ነው በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክት እየማልሁ ወንድሞች ሆይ ዕለት ሞታለሁ? እንደ ሰው በኤፌሶን ከአውሬ ጋር ከታገድሁ ሙታንስ የማይነሱ ከሆነ ምን ይጠቅመኛል ነገን ሞታለንና እንብላ እንጠጣ አትሳቱ ክፉ እንጀራነት መልካሙን አመል ያጠፋል በጽድቅ ንቁ ኀጢአትንም አትስሩ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን ላለሁ ነገር ግን ሰው ሙታን እንዴት ይነሳሉ በምንስ አይነት አካል ይመጣሉ የሚል ይኖር ይሆናል አንተ ሞኝ አንተ የምትዘራው ካል ሞተ ያው አይሆንም የምትዘራውም ስንዴ ቢሆን ከሌላም አይነት ያንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም እግዚአብሔር ግን እንደ ወደደ አካልን ይሰጠዋል ከዘሮችም ለእያንዳንዱ የገዛ አካሉን ይሰጠዋል ሥጋ ሁሉ አንድ አይደለም የሰው ሥጋ ግን አንድ ነው የእንስሳም ሥጋ ሌላ ነው የወፎችም ሥጋ ሌላ ነው የአሳም ሥጋ ሌላ ነው ደግሞ ሰማያዊ አካል አለ ምድራዊም አካል አለ ነገር ግን የሰማያዊ አካል ክብር ልዩ ነው የምድራዊም አካል ክብር ልዩ ነው የፀሐይ ክብር አንድ ነው የጨረቃም ክብር ሌላ ነው የኳክብትም ክብር ሌላ ነው በክብር አንዱ ኮከብ ከሌላው ኮከብ ይለያልና የሙታን ትንሣኤ ደግሞ እንዲሁ ነው በመበስበስ ይዘራል ባለመበስበስ ይነሳል በውርደት ይዘራል በክብር ይነሳል በድካም ይዘራል በኀይል ይነሳል ፍጥረታዊ አካል ይዘራል መንፈሳዊ አካል ይነሳል ፍጥረታዊ አካል ካለ አንደኛ ቆሮንቶስ ምዕራፍ ስድስት ለቅዱሳንም ገንዘብን ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገሁት እናንተ ደግሞ እንዲሁ አድርጉ እኔ ስመጣ ይህን የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ ስመጣም ማናቸውም ቢሆኑ የታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ ልካቸዋለሁ እኔ ግን ልሄድ የሚገባኝ ብሆን ከእኔ ጋር አብረው ይሄዳሉ በመቄዶንያ ሳልፍ ወደ እናንተ እመጣለሁ በመቄዶንያ አድርጌ አልፋለሁና እናንተም ወደምሄድበት ወደ ማናቸውም ስፍራ በጉዞዬ እንድትረዱኝ ምናልባት በእናንተ ዘንድ ቆይ ወይም እከርም ይሆናል አሁን እግረ መንገዴን ሳልፍ ልጎበኛችሁ አልወድምና ጌታ ቢፈቅደው የሆነውን ዘመን ከእናንተ ዘንድ ልሰነብት ተስፋ አደርጋለሁና በኤፌሶን ግን እስከ በዓል አምሳ ድረስ ሰነብታለሁ ሥራ የሞላበት ትልቅ በር ተከፍቶልኛልና ተቃዋሚዎችም ብዙ ናቸው ጢሞቴዎስም የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ እንደ እኔ ደግሞ የጌታን ሥራ ይሠራልና እንግዲህ ማንም አይናቀው ነገር ግን ከወንድሞቹ ጋር እጠብቀዋለሁና ወደ እኔ የሚመጣ ዘንድ በሰላም በጉዞው እርዱት ስለ ወንድማችን ስለ አጵሎስ ግን ከወንድሞቹ ጋር ወደ እናንተ ሊሄድ እጅግ አድርጌ ለምኘው ነበር ዛሬ ለመምጣት ከቶ ፈቃድ አልነበረውም ሲመቸው ግን ይመጣል ንቁ በሃይማኖት ቁሙ ጎልምሱ ጠንክሩ በእናንተ ዘንድ ሁሉ በፍቅር ይሁን ወንድሞች ሆይ የስጢፋኖስ ቤት ሰዎች የአካያ በኩራት እንደሆኑ ቅዱሳንን ለማገልገል ራሳቸውን እንደ ሰጡ ታውቃላችሁ እንደ እነርሱ ላሉትና አብሮ ለሚሠራ ለሚደክምም ሁሉ እናንተም እንድትገዙ እለምናችኋለሁ በስጢፋኖስና በፈርዶናጥስ በአካይቆስም መምጣት ደስ ይለኛል እናንተ ስለ ሌላችሁ የጎደለኝን ፈጽመዋልና መንፈሴንና መንፈሳችሁን አሳርፈዋልና እንግዲህ እንደነዚህ ያሉትን እወቋቸው የእስያ ብያተ ክርስቲያናት ሰላምታ ያቀርቡላችኋል አቂላና ጵርስቅላም በቤታቸው ካለች ቤተ ክርስቲያን ጋር በጌታ እጅግ ሰላምታ ያቀርቡላችኋል ወንድሞች ሁሉ ሰላምታ ያቀርቡላችኋል በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ እኔ የጳውሎስ ይህን ሰላምታ በገዛ እጄ ጽፍ ያለሁ ጌታን ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ጌታችን ሆይና የጌታ የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን ፍቅሬ በክርስቶስ ኢየሱስ ከሁላችሁ ጋር ነው አሜን